የፋኖ አሰላለፍ ሊለይለት ነው ስልጣን ሊለቁ ነው የተባሉት ወዲ አፎ ኢሳያስ አፎወርቂም በምን ያህል ሴንቲሜትር እጃቸውን ያስገቡ የሆነው የሚለው እየተጠበቀ ነው አጨቃጫቂዎቹ አካባቢዎች በአማራና በትግራይ ክልሎች መካከል ግጭት ሊፈጥሩ እያኮበኮቡ ነው የአማራና የትግራይ ክልሎች በጠንካራ የቃላት እንካሰላንትያውን ተያይዘውታል ፋኖና የመንግስት ኃይሎች ወደ ውጊያ ከገቡ በኋላ ድምፁ ጠፍቶ የከረመው አብን ካደፈጠበት ጉሬ ብቅ ብሎ የአማራ ህዝቦ ት ዳግም ሊወርህ እየመጣ ነው እና ተዘጋጅ የሚል ነገር ከማብረድ ይልቅ እሳት ማፋፋምን መርጦ ተከስቷል በዚህ መሀል ታዲያ ፋኖ አሰላልፉን ወዴት ያደርግ የሆነው የሚለው ጥያቄ መልስ የሚሻንቆቅልሽ ሆኗል ስለ ፋኖ መረጃዎችን በማጋራት የሚታወቁ አክቲቪስቶችና የማህበራዊ ሚዲያዎችም ፋኖ ከህዋት ጋር አይዋጋም እኛ ያነጣጠር ነው አራት ኪሎ ላይ ነው የሚል መረጃዎችን እያሰራጩ ነው በአሁኑ ወቅት በአማራ ክልል በአራቱም አቅጣጫ ሊባል በሚችል መልኩ በመከላከያና በፋኖ መካከል ከባድ ውጊያ እየተደረገ ይገኛል የክልል ውጊያ በበረታበት ባለፉት ወራት ታዲያ የፋኖ ኃይሎች ከህዋት ጋር ጥምረት ሊፈጥሩ ይችላሉ የሚሉ መረጃዎች ሲወጡ አንብበናል አንዳንድ የፖለቲካ ሰዎች እንደውም ወደ አደባባይ ብቅ ብለው የአማራና የትግራይ ሊቃንና ኃይሎች ጥምረት መፍጠር አለባቸው ሲሉ ምክር ሀሳባቸውን ሲለግሱም ነበር ጠቅላውም ባለፈው ወር ከዋት አመራሮች ጋር ባደረጉት ውይይት ህዋት በሀገሪቱ ከሚንቀሳቀሱ ከሚንቀሳቀሱ ከጣጣቂ ኃይሎች ጋር አብሮ በመስራት ወንጅለውት ነበር ከ ወር ቀደም ብሎ ደግሞ በሰሜኑ ጦርነት ወቅት በፌደራል መንግስቱ በዳንግላ ከተማ ታስሮ የነበሩ የትግራይ ተወላጅ የሆነ የመከላከያ ሰራዊት አባላት በፋኖ ተለቀው ትግራይ እንዲገቡ መደረጉ እጅግ መነጋገሪያ ሆኖ የሰነበተ እውነት ነው ይህን ተከትሎም ፋኖና ህዋት ጊዜያዊ ጥምረት ሊፈጥሩ ይችላሉ ሲባል ሰንብቷል በዚህ መሀል አማራና ትግራይ ክልሎች የሚጨቃጨቁባቸው የወልቃይትና ራያ አካባቢዎች ውጥረቱ ከጫፍ ደርሷል ህዋትም በራያ በኩል ተደጋጋሚ ትንኮሳዎችን እየፈጸመ ነው ከትናንት በስቲያም ውጊያ ከፍቶ የሰዎች ወጥ ጠፍቷል የህዋት ተዋጊዎች የተቆጣጠሩት ቦታ እንዳለም እየተሰማ ይገኛል የአማራ ክልል በበኩል ለህዋት ሰሞነኛ ክስ የሰላ ምላሽን ሰጥቷል የትግራይ ክልል ጊዜ አስተዳደር ካቢኔ በዚህ ሳምንት መጀመሪያ ያሰኞ መጋቢት 16 ሁለቱ ክልሎች በይገባኛል የሚወዛገቡባቸው አካባቢዎችን ወደ አማራ ክልል ያካተተ ቃርታ በመማሪያ መጽሀፍት ላይ መታተሙን በተመለከተ መግለጫ አውጥቶ ነበር የጊዜ አስተዳደሩ ካቢኔ በዚህ መግለጫው የአማራ ክልል በመማሪያ መጽሐፍ ላይ ያወጣው ካርታ በአስቸኳይ ማስተካከያ እንዲያደርግም ጠንከር ያለ ማስጠንቀቂያውን አቅርቦ ነበር የአማራ ክልል በበኩሉ ዛሬ በሰጠው ምላሽ የጊዜው ያስተዳደሩ መግለጫ የዛቻና የጠብ አጫሪነት ሲል ነበር የጠራው የዛሬው የአማራ ክልል መግለጫ የጊዜው አስተዳደሩ ያወጣው መግለጫ በተሳሳተ ካርታ ወደ አማራ ክልል ተካተዋል ያላቸውን አካባቢዎች ህዝቦች ታሪካዊ እውነታን ተጨባጭ ማስረጃዎችና ነባራዊ ሀቅን የካደ አሳሳችና የጠብ አጫሪነት ፍላጎት የተሸከመ ሲልን ያጣጣለው የጊዜው አስተዳደሩ ካቢኔ ባለፈው ሰኞ ባወጣው መግለጫ የአማራ ክልል የተቆጣጠራቸውን አካባቢዎች የሚያካትተውን ካርታ የማያርም ከሆነ ለሚፈጠረው ችግር ሀላፊነት ይወስዳል ሲል አስጠንቅቆ ነበር የጊዜው አስተዳደሩ በመግለጫው ያመላከታቸው አካባቢዎች ካለፉት ሰላሳ አመታት በፊት ጀምሮ የማንነት ጥያቄ ያሉባቸው ወረዳዎች የማንነትና ራስን በራስ የማስተዳደር ጥያቄዎችን ሲቀርቡባቸው የነበሩ ቦታዎች መሆናቸውን አማራ ክልል በመግለጫው አስተውሷል። በመግለጫው ላይ የማንነት ጥያቄ ያሉባቸው ተብሎ የተዘረዘሩ አካባቢዎች ወልቃይ ጠገዴህ ጠለምት እንዲሁም ዮፍላ ወረዳዎችና የራይ አካባቢዎች እንደሆኑ በመግለጫው ተጠቅሷል። እነዚህ አካባቢዎች ሰሜን ኢትዮጵያው ጦርነት እስከተቀሰቀሰ በጊዜ ድረስ በወቅቱ ለነበረው መን የማንነት የማንነትና የራስን በራስ የማስተዳደር ጥያቄዎችን ሲያቀርቡ እንደነበር የአረጋ ከበደ አስተዳደር በመግለጫው አስታውሷል መግለጫው ለጥቆም የአካባቢዎቹ የማንነትና ራስን በራስ የማስተዳደር ጥያቄዎች የሰሜኑ ጦርነት ጀመር ድረስ ምላሽ አለማግኘታቸውን ያክላል። የሰሜን ኢትዮጵያ ጦርነት ሲቀሰቀስ የማንነትና የአስተዳደር ጥያቄዎቹ ለዘመናት የታፈኑበት ህዝብ ከማዕከላዊ መንግስት ጎን ተሰልፎ የበኩሉን አስተዋጽኦ አበርክቷል ብሏል የአካባቢው ህጻናት የመማር መብታቸው እንዲከበር የአማራ ክልል የግዴታውን መወጣቱን ክልሉ በመግለጫው ጠቅሶ ይህን ሰበብ በማድረግ በአማራ ክልል ላይ ጥቃት ከመፈጸም የማይመለስ መሆኑን የሚገልጽ ጠባጫሪ መግለጫ ነው የትግራይ ክልል ያወጣው ሲል አጣጥሎታል የተፈጠሩ ችግሮችን በህግ አግባብ እንዲፈታ የአማራ ክልል የራሱን ድርሻ እየተወጣ መሆኑን የሚጠቁመው መግለጫው የትግራይ ክልል ጊዜው ያስተዳደር ለአገሪቱ ቋሚ ቀውስ ምንጭ ከሚሆኑ ተግባራት እንዲጣቀብ ሲልም አስጠንቅቋል የሁለቱ ክልሎች የገባኛል ጥያቄ የሚያነሱባቸው አካባቢዎች ከሰሜን ኢትዮጵያ ጦርነት በፊት በትግራይ ክልል አስተዳደር ስር ነበሩ ከጦርነቱ መነሳት በኋላ ግን የአማራ ክልል አካባቢዎችን እያስተዳደረ ነው የሚገኘው በእነዚህ አካባቢ ባለፉት ጥቂት ወራት ውጥረትና አልፎ አልፎም ግጭቶች ተስተውሏል በዚህ ሳምንት መጀመሪያ በራያ ላማጣ ወረዳ በተከዘተ ግጭትም የወረዳ ሚሊሻዎች ተገድለዋል የአማራ ክልል የዛሬው መግለጫ ላይም በራያ ወረዳ ቀበሌዎች ግጭት መኖሩን ያመላከተ ነው ሁለቱ ክልሎች በሚወዛገቡባቸው አካባቢ ባቢዎች ላይ ህዝበ ውሳኔ ለማካሄድ ስምምነት ላይ መደረሱን የፌዴራሉ መንግስት ከዚህ ቀደም አስታውሷል ጠቅላውም ከአንድ ሳምንት በፊት ከትግራይ ተወካዮች ጋር ባደረጉት ቆይታ ከክረምቱ በፊት ተፈናቀዎች ይመለሳሉ ህዝቡም የወሰነውን ይመርጣል ሲሉ ተደምጠው ነበር የትግራይ ክልል ጊዜ አስተዳደር ግን ህዝበ ውሳኔ ለማካሄድ ከስምምነት ላይ ተደርሷን መባሉን ፍጹም የተሳሳተ ሲል አስተባብሏል እስከ ደማ አፋሳሽ ጦርነት የደረሰው የወልቃይትና የራያ ጉዳይ ዛሬም ቢሆን ባልበረደ ትኩሳት ውስጥ እየዋኘ ነው ሁለቱ አካባቢ በቀጣይም የሌላ ዙር ግጭት ምንጭ እንዳይሆን በእጅጉ ስጋት አለ የግጭት መንገዱ ተሞክሮ ዘላቂ መፍትሄ አለማምጣቱ ላይ መግባባት የተፈጠረ ቢመስልም በሁለቱም ወገን የቃላት ውርወራና መገባበዙ አሁንም አለመቆሙ ብዙዎችን አስግቷል ከግጭት በመለስ ጉዳው በህግ እልባት ያግኝ ወደሚለው ሲመጣ ደግሞ በዚህ መንገድ ሊኖር የሚችለው የችግሩ አፈታት ሂደት ብዙ እያከራከረን የሚገኝ በውልቃየት ና የራያ ጉዳዮች ላይ የሚነሳው ሙግት ሁለት አይነት የውዝግብ ምንጭ እንዳለው አስተየት ሰጮች ይናገራሉ አንዱ ጥያቄው በትግራይ ና በአማራ ክልሎች መካከል ያለ የወሰን ይገባኛል ጥያቄ ነው የሚል ነው ሌላኛው ደግሞ ከአስተዳደር ወሰን ወይም ከድንበር ይገባኛል ጋር በተያዘ ሳይሆን የጉዳዩ መነሻ የማንነት ጥያቄ ነው የሚል ወገን አለ የውልቃየት ና የራያ ጉዳይ በጥያቄው ምንነት ላይ የሚነሱ ሙግቶችን ብቻ ሳይሆን በአፈታት ሂደቶች ቀደም ተከተሎች ላይም ተጨማሪ ውዝግብ የሚያስነሳ እንደሆነ ብዙዎች ይናገራሉ የአማራና የትግራይ ክልሎችን ሲያወዛግብ የኖረው የወልቀት የራያ ጉዳይ በህግ ይፈታ በሚለው ላይ ብዙዎች ቢስማሙም በየትኛው የህግ ቅደም ተከተል መፈታት እንደሚችል ግን የሚያስማማ ሀሳብ ብዙ አይደመጥም የፌዴሬሽን ምክር ቤት አዋጅ በሚደነገገው ቅደም ተከተል ወይስ በህገ መንግስቱ አንቀጽ 48 ድንጋጌ የሚለው ገና አለ የለትም በህገ መንግስቱ አንቀጽ 48 የአከላለል ለውጦች ተብሎ እንደሰፈረው የክልሎችን ወሰን ጥያቄ በሚመለከት ጥያቄ ተነሳ እንደሆነ ጉዳዩ በሚመለከታቸው ክልሎች ስምምነት ይፈጸማል ብሎ ነው የተቀመጠው ክልሎቹ መስማማት ካልቻሉ የፌዴሬሽን ምክር ቤት የህዝቡን አሰፋፈርና ፍላጎት መሰረት በማድረግ እንደሚወስን አንቀጹ ይገልጻል ይህ የፌዴሬሽን ምክር ቤት ውሳኔ ደግሞ ከሁለት አመት ጊዜ በላይ ሊወስድ እንደማይችል ነው አንቀጹ የሚገልጸው የወልቃይትና የራያው ዝግብ ሁለት አመት ያለፈው ቢሆንም ይህን ቁርሾ በህግ እልባት ለመስጠት እስካሁን አልተቻለም ለዚህ መስላል አንዳንድ ወገኖች ጉዳዩ ሆን ተብሎ ለፖለቲካ ትርፍ መያዣ በመንግስትና በሚመለከታቸው ወገኖች ተጓቷል የሚል ከስ ሲያቀርቡ የሚደመ ሲመጣው ኢትዮጵያ አጨቃጫቂ የድንበርም ሆነ የማንነት ጥያቄ መፍታት የሚያስችሉ የህግ ማዕቀፎች እንዳላት ቢነገርም ይህ የህግ ማዕቀፍ ግን በወልቃይትና በራያ ውዝግብ አፈታት ሊፈተን ተቃርቡ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን and after media